ሰላም ጤና ይስጥልን ውድ የአዲስ ስቱዲዮ ቻናል ቤተሰቦች፣ ዛሬ ደግሞ ይህንን ትልቅ ቤት 375 ካሬ ላይ የተሰራ ባለ 6 መኝታ ዘመናዊ ቤት አስተዋውቃችኋለሁ። አብራችሁን ቆዩ። እሺ እንግዲህ ውድ ተመልካቾቼ፣ እንደምታውቁት የተለያዩ ቤቶችን እያስተዋወቅኩ እገኛለሁ። ዛሬ ይህን 375 ካሬ ጠቅላላ ከነ ግቢው ስፋቱ የሆነውን ጂ ፕላስ 1 አስተዋውቃለሁ። ይህ ግቢው ወደ 6 መኪና ማቆም የሚችል ቦታ አለው፣ የዘበኛም ቤት አለው። ግራውንዱ ላይ አንድ ትልቅ ሳሎን አለው። ሳሎኑም 85 ካሬ ሜትር ነው። ሁለት መኝታ ቤት ግራውንዱ ላይ ይገኛል። አንድ የሰራተኛ ቤት እንደዚሁም ሁለት መታጠቢያ ቤቶች ይገኛሉ። እንዲሁም በደንብ ፈርኒሽድ የሆነ ኪችን ይገኛል በግራውንዱ ላይ። ወደ አንደኛው ላይ አንደኛ ፎቅ ላይ ስንወጣ አሁንም እንደዚሁ ፋሚሊ ሩም ወይም ሳሎን የሚባል ትልቅ ክፍል አለው። እንደዚሁም ሶስት መኝታ ቤቶች አንደኛ ፎቅ ላይ ይገኛሉ። ሁለት መታጠቢያ ቤት ያለው ነው። ይሄ ቤት እንግዲህ በጣም የሚያምር ቤት ነው ተመልካቾቼ። በተጨማሪም ከሶስት መኝታ ቤት በተጨማሪ በአንደኛው ፎቅ ላይ ማስተር ቤድሩም አለው። ማስተር ቤድሩሙ 46 ካሬ ሜትር ስፋት ያለው ነው። ድሬሲንግ ሩም እንደዚሁም ስቲም ባዝሩም አለው፣ የስቲም ክፍል ማለት ነው። ይሄ ያለው ነው እንደነገርኳችሁ፣ በጠቅላላው 6 መኝታ ይሆናል ማለት ነው። በጣም ዘመናዊ ቤት ነው ይሄ ቦታ። ይሄ ቤት የሚገኘው እንግዲህ ወሰን አካባቢ ነው፣ ወደ ኮተቤ መስመር በታችኛው በኩል ነው ወሰን የሚባለው ሰፈር ለማታውቁት። ስለዚህ ይህን ፍላጎት ያላችሁ በስልክ ቁጥር በመደወል ብታገኙን እናስጎበኛችኋለን፣ ቀጠሮ ሲዘን ማለት ነው። መልካም ቆይታ። እስቲ ቤቱን እዩት። መቼስ ይሄ ሁሉ ከተባለ በኋላ ዋናው ነገር ኪሳችን ነው እና ስለ ዋጋው ማውራት ይኖርብናል። ይህ እንግዲህ ወሰን የሚገኘው ቤት 375 ካሬ ላይ ያለው ቤት በጣም ዘመናዊ ቤት ነው። ዋጋው 19 ሚሊዮን 500 ሺህ ነው። ኒጎሽየብል ድርድር ያለው ነው ተብሏል። ይህንን እንግዲህ ቀርባችሁ ቤቱን አይታችሁ ከባለቤቱ ጋር ተገናኝታችሁ መደራደር ይቻላል። መነሻ ዋጋው 19 ሚሊዮን 500 ሺህ ብር ነው ተብሏል። ስለዚህ ውድ ተመልካቾች ለዚህ ቤት ፍላጎት ያላችሁ በአካል በመገኘት ቤቱን በማየት ከዛ ደግሞ ባለቤቱ ጋር በመነጋገር መደራደር ትችላላችሁ። መልካም ቆይታ። ውድ ተመልካቾች በአሁኑ ሰዓት እያየን ያለነው ወሰን የሚገኘውን ወይም ወደ ኮተቤ መስመር የሚገኘውን 375 ካሬ ላይ የተሰራ ግራውንድ ሲደመር አንድ ጂ ፕላስ 1 ቤት ነው። ባለ 6 መኝታ ነው። በጣም ዘናጭ ነው። ከሁለት ሳሎን አለው። ግራውንድ ላይ ያለው ሳሎን 85 ካሬ ሜትር ይሆናል። እንደዚሁም ዋናው ማስተር ቤድሩሙ 46 ካሬን ያክል ይሆናል። በጠቅላላው 6 መኝታ ቤቶች አሉት። እንደዚሁም ስቲም ክፍል አለው። በጣም ዘናጭ ቤት ነው። እንደምታዩት ነው በፎቶግራፍ ላይ ግቢው በሙሉ በቴራዙ የተነጠፈ ነው። 6 መኪናዎችን በጠቅላላው ሊያስቆም ይችላል ተብሎ ይገመታል። ይህን ቤት የምትፈልጉ ደውሉልን። በሌላ ተመሳሳይ ቆንጆ ቆንጆ ቤቶችን ማቅረባችን እንቀጥላለን። ለዚህ ቻናል አዲስ የሆናችሁ ሳብስክራይብ በማድረግ የቻናሉ ቤተሰብ እንድትሆኑ እንጋብዛለን። ሳብስክራይብ ካረጋችሁ በኋላ የደውሏ ምልክት መጫን አትርሱ። እንደዚሁም ኦል የሚለውን ምረጡ። በዛም ጊዜ ሁልጊዜ የምንለቀው ቪዲዮ በቀጥታ እናንተ ጋር ደርሶ ቪዲዮ መለቀቁን ምልክት ይሰጣችኋል ማለት ነው። ለጠቅላላ የቻናሉ ቤተሰቦች ምስጋና እናቀርባለሁ። መልካም ጊዜ።